ሳይኮሎጂን ከባለሙያዎች ጋር ለመከታተል እንኳን በሰላም መጡ። ሰላም የተወደዳችሁ ተመልካቾቻችን፣ እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። የሳይኮሎጂን ከባለሙያዎች ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የምንዳስሳቸው ነጥቦች የአእምሮ ጤና፣ ፍቅር፣ ቤተሰብ፣ የልጅ አስተዳደግ፣ ማህበራዊ ግንኙነት፣ ደስተኛና ጤናማ ህይወት እንዲሁም ሌሎች ረባ ያላቸው ጉዳዮች። እነዚህን ለህይወታችን ስንቅ የሆኑ መልእክቶችን ለማግኘት ዩቲዩብ ላይ ሰብስክራይብ በማድረግ ፌስቡክ እና ኢንስታግራም ላይ ፎሎ በማድረግ ቤተሰባችን ይሁኑ። ቸር ሁኑ። ሸር ያቆያችሁ።